سلام تناست لين ودزي مراه قبر تكتاتاوش بجيتاب يسوس كريستوسن سلام لا تشوالو دمن سنبتاتشو يا اكزابير املاكا تشنسم يتمسك جنيهم زاري كالفو تمرتاتشن يكتالا مراه قبر تشنن ان كتالالا يا هولتشي امتا مهرات يا امارينيا مسحف كدوس የትርጉም ተፋልሶ በትርጉም ህግ መሰረት ታማኝነት በጎደለው ሁኔታ መተርጎሙንና በትርጉም ተፋልሶ ምክንያት በክርስቲያናዊ ትምህርት ወይም ደግሞ ዶክትሪን በመንለው እና በክርስቲያናዊ ህይወት ላይ ጥፋት ማድረሱን ባለፉት ቪዲዮዎች እንደመግቢያ መልክ በማድረግ ለማየት ሞክረናል። በክርስቲያን ዶክትሪን ላይ ያደረሰውን ጥፋት سنጠቃለለው ባለፈው እንደተመለከተነው በስምንት ክፍሎች ከፍለን ማየት እንደምንችል ተነጋግረናል። እነርሱም የ2000 ዓመተ ምህረት እትም የአማርኛ መጽሐፍ ቅዱስ የትርጉም ተፋልሶ ያደረሰውን ጥፋት በስምንት ክፍሎች ከፍለን ማየት እንደምንችል ባለፈው ተነጋግረናል። እነርሱም አንደኛ በትምህርተ ድኅነት ላይ ወይም በመዳን ትምህርት ላይ ሁለተኛ በክርስቲያናዊ የመዳን ትምህርት ውስጥ ለመዳን የምእመናን ድርሻ ላይ ሶስተኛ በክርስቲያኖች የድህነት ዋስትና ስለሆነው ስለ ኢየሱስ ክርስቶስ የሊቀ ካህናትነት አገልግሎት ላይ አራተኛ ከስላሴ አካላት አንዱ በሆነው በመንፈስ ቅዱስ ላይ አምስተኛ በትምህርተ ስጋዊ ላይ ስድስተኛ በሚስጥረ ቁርባን ዶክትሪን ላይ ሰባተኛ ቤተክርስቲያን ማናት በሚለው አስተምህሮ ላይ ስምንተኛ በስነ ጽሑፍ ደረጃ በቃላትና በአረፍተ ነገሮች አጠቃቀም አገባብ ላይ የዚህ የ2000 ዓመተ ምህረት ትም የትርጉም ተፋልሶ ጥፋት አድርሷል ብለናል። ስለዚህ ዛሬ በዚህ በትርጉም ተፋልሶ ምክንያት ካደረሱ ጥፋቶች መካከል የመጀመሪያውን ጥፋት ማለትም በትምህርተ ድኅነት ላይ ያደረሰውን ጥፋት እናያለን። እንግዲህ ጥፋቶቹን በሙሉ በተፋልሶ ቅጽ 1 እና በተፋልሶ ቅጽ 2 ላይ ከ126 በላይ የተመረጡ ስህተቶችን ግድፈቶችን በሁለቱ መጽሐፎች ላይ ለማቅረብ ሞክሬያለሁ። ስለዚህ በእነዚህ 8 ክፍሎች ከፍለን የጥፋቱን ምንነት سنመለከት ያንዳንዱን ጥፋት ያንዳንዱን የትግሩም ተፋልሶ በዚህ ሁኔታ እናቀርባለን ማለት አይደለም። ነገር ግን በእያንዳንዱ አሁን በተቀስቀስኳቸው በእነዚህ በስምንቱ ክፍሎች ውስጥ የተወሰኑ ዋና ዋና የምንላቸው ለናሙና ያህል የተወሰኑትን ለማየት እንሞክራለን። ስለዚህ አሁን በትምህርተ ድኅነት ላይ ጥፋት አድርሷል ብለን سنል የደረሰውን ጥፋት በሚገባ ለመረዳት እንድንችል በቅድሚያ መዳን ወይም ድኅነት በእንግሊዘኛ ሳልቬሽን የምንለው ቃል ምን ማለት እንደሆነ በጥቂቱ ለማየት ያስፈልጋል። ስለ መዳን ምንነት ለማወቅ መዳን ራሱ ማለት ምን ማለት እንደሆነ የተወሰኑ ነገሮችን መነጋገር ያስፈልጋል። መዳን ማለት አለቃ ክዳን ወልድ ክፍሌ መዳን የሚለውን ቃል ሲፈቱት በሶስት ቃላት ገልጠውታል። አንደኛ ድኅነት ብለውታል። ምን ማለት ነው? ከተያዙ በኋላ ማምለጥ ሳይያዙ መቅረት መትረፍ በህይወት መኖር መድን ተያዥ ማግኘት ብለውታል። ሁለተኛ ሃይወ ብለውታል። ሃይወ ማለት ከበሽታ መፈወስ መዳን ወደ ጥንተ ነገሩ መመለስ መታደስ ዳግመኛ መሰራት ሞቶ መነሳት በጤና መኖር ብለውታል። ሶስተኛ በዞት ብለውታል። በዞት የሚለውን ቃል መበጀት መዳን መታደግ ማስጣል ከጭንቅ ከባርነት ነጻ ማውጣት የሚሉ እነዚህን ሶስት ቃላት በመጠቀም መዳን የሚለውን ቃል ፈተውታል። እነዚህን ሶስቱን سنጠቃለላቸው አንደኛ ከአደጋ ማምለጥ ማለት ነው። ሁለተኛ ከህመም መፈወስ ማለት ነው። ሶስተኛ ከጠላት እጅ ነጻ መውጣት ማለት ነው። ስለዚህ መዳን ማለት ሊደርስ ከሚችል አደጋ ማምለጥ ከጠላት እጅ ነጻ መውጣት እና ከህመም መፈወስ ማለት ነው። መጽሐፍ ቅዱስ
يمدان تاريخنا كذا فترة جمرو اسكرا اي درس ياللون يمصحف قدوسن حساب انبب من الرداو من دنو تبلو بيبال مصحف قدوس بسونا باغزابير مكاكل يالا تاريخ يتصافبت يمدان مصحف نو مالت نيشلالن سلازي مصحف قدوسن كذا فترة اسكرا اي درس انبب يمن اتقاللو مصحف قدوس يمدان تاريخ نو بلن نو من اتقاللو ይሄ የመዳን ታሪክ በአራት ክፍሎች ከፍለን የመዳኑን ታሪክ ማየት እንችላለን። ይሄው ምን ማለት ነው? በመጀመሪያ ምን መለከተው እግዚአብሔር የሰማይና የምድር ፈጣሪ እንደሆነ ሰውን በእግዚአብሔር መልክና ምሳሌ ክብር አድርጎ እንደፈጠረው እንመለከታለን። ሁለተኛ በዚህ መጽሐፍ ቅዱስ ውስጥ ምን መለከተው በእግዚአብሔር መልክ እና ምሳሌ ክብር ሆኖ የተፈጠረው ሰው በኃጢአቱ ምክንያት ከክብር መውደቁን ነው የምንመለከተው። ምን ማለት ነው? በኃጢአቱ ምክንያት መረገሙን፣ ከእግዚአብሔር መለየቱን፣ ከገነት መባረሩን፣ መሞቱን፣ የሰይጣን ተገዢ የሰይጣን ባሪያ መሆኑን፣ ከሞት በኋላ ደግሞ ወደ ሲኦል መውረዱን ነው የምንመለከተው። ይሄ በኃጢአቱ ምክንያት ከክብሩ የወደቀው ሰው ራሱን ወደ ቀደመ ክብሩ መመለስ ያለመቻሉ ምን ማለት ነው? ከእርግማን፣ ከሞት፣ ከሰይጣን ባርነት፣ ከሲኦል ራሱን ማዳንና ወደ እግዚአብሔር መቅረብ አለመቻሉ ወደ ገነት መመለስ አለመቻሉ ነው የምንመለከተው። ስለዚህ በዚህ መጽሐፍ ውስጥ የምንመለከተው ሰው እኔ ምንኛ ጎስቋላ ሰው ነኝ፣ ከዚህ ለሞት ከተሰጠ ሰውነት ማን ያድነኛል ይያለ የሚያለቅስን ሰው ታሪክ ነው እዚህ ውስጥ ምን መለከተው። ሶስተኛ በዚህ በመጽሐፍ ቅዱስ ውስጥ ምን መለከተው ራሱን ማዳን ያልቻለውን ሰው ሊያድነው አምላክ ፈጣሪው ወደዚህ ምድር መምጣቱን ሰው መሆኑንና በሰው ምትክ ሆኖ መሞቱን መነሳቱንና ማረጉን ነው የምንመለከተው። ስለዚህ በሞተውና በተነሳው በኢየሱስ ክርስቶስ የሚያምኑ ሰዎች ሁሉ የሚድኑበትን የመዳንን ሥራ የሰራው እግዚአብሔር እንደሆነ እንመለከታለን። አራተኛ መጽሐፍ ቅዱስን አንብበን የምንረዳው ይሄ የመዳን ታሪክ ፍጻሜ እንዳለው ነው። ጌታ ኢየሱስ ክርስቶስ ተመልሶ ሲመጣ አዳኙ ተመልሶ ሲመጣ የድህነት ፍጻሜ እንደሚሆንና ያመኑ ሰዎች ወደ መንግስተ ሰማያት እንደሚገቡ ያላመኑ ሰዎች ደግሞ ወደ ገሃነመ እሳት እንደሚወርዱ በአጠቃላይ የድህነትን ፍጻሜ ነው የምንመለከተው። ስለዚህ መጽሐፍ ቅዱስን ጠቅላላውን ስናነብ የምንረዳው የመዳንን ታሪክ ነው። ስለዚህ መዳን የሚለው ቃል መጽሐፍ ቅዱሳዊ ትርጉሙ አስቀድመን ካየነው ከበሽታ ከመዳን ከአደጋ ከመዳን ያለፈ ሰው በኃጢአቱ ምክንያት ያጣውን ክብር መልሶ ማግኘት ማለት ነው። ምን ማለት ነው? ከውርደት ወደ ክብር መመለስ ማለት ነው። በሌላ አባባል የኃጢአት ስርየትን ማግኘትና ከኃጢአት እርግማንና ከዘላለም ፍርድ መዳን ማለት ነው። ሁለተኛ የእግዚአብሔርን ልጅነት ማግኘት ከእግዚአብሔር መወለድ ማለት ነው። ሶስተኛ ከእግዚአብሔር ጋር መታረቅ ማለት ነው። አራተኛ ከሰይጣን ባርነት ነፃ መውጣት ማለት ነው። አምስተኛ ወደ ገነት መመለስ ከእግዚአብሔር ጋር ለዘላለም መኖር ማለት ነው። ስለዚህ መዳን ማለት ሰው በኃጢአቱ ምክንያት ያጣውን ክብር መልሶ ማግኘት ማለት ነው። የእግዚአብሔር አምላካችን ስም የተመሰገነ ይሁን። ቅዱስ ጳውሎስ በሁለተኛ ጢሞቴዎስ ምዕራፍ 1 ቁጥር 9 ላይ ያዳነን በቅዱስም አጠራር የጠራን እግዚአብሔር ነውና ይህም እንደ ራሱ ሐሳብና ጸጋ መጠን ነው እንጂ እንደ ሥራችን መጠን አይደለም። ይህም ጸጋ ከዘላለም ዘመናት በፊት በክርስቶስ ኢየሱስ ተሰጠን በማለት እግዚአብሔር አዳኝ እንደሆነ በግልጽ ተናግሯል። ስለዚህ በሁለተኛ ጢሞቴዎስ ምዕራፍ 1 ቁጥር 9 ላይ በተገለጸው ኃይለ ቃል ውስጥ የምንመለከተው አንደኛ ማዳን የእግዚአብሔር እንደሆነ፣
እግዚአብሔር ራሱ እግዚአብሔር በራሱ አሳብ በራሱ ፈቃድ እንዲሁ በጸጋው የሰራው ሥራ መሆኑን እንመለከታለን። ሁለተኛ እግዚአብሔር ያዳነን እኛ ስለሰራነው መልካም ሥራችን ሳይሆን እንዲሁ በቸርነቱ እንዲሁ በጸጋው እንደሆነ እንመለከታለን። ሶስተኛ ይህ መዳን ይህ ጸጋ በኢየሱስ ክርስቶስ በኩል እንደተሰጠን ይናገራል። እንግዲህ ከዚህ ምንባብ ተነስተን በልጁ በኢየሱስ ክርስቶስ ደም የኃጢአት ስርየትን በልጁ በኢየሱስ ክርስቶስ ልጅነትን የዘላለም ሕይወትን በጌታ በኢየሱስ ክርስቶስ ከራሱ ጋር መታረቅን ከሰይጣን ባርነት ነጻ መውጣትን ስለሰጠን እግዚአብሔርን መድኃኒታችን እግዚአብሔርን አዳኛችን ነው እንለዋለን። ስለዚህ ማዳን እግዚአብሔር በምህረቱ ያደረገው የእግዚአብሔር ሥራ ስለሆነ እግዚአብሔር ፈጣሪያችን ብቻ ሳይሆን አዳኛችን መድኃኒታችን ነው። እግዚአብሔር የተመሰገነ ይሁን። ይህ የእግዚአብሔር ማዳን የተገለጠውና የተፈጸመው እግዚአብሔር አንድ ልጁን ወደ ምድር በመላክና ስለ ሰዎች ኃጢአት ምትክ ሆኖ በመሞት ነው። ይህ ምትክ ሆኖ የመሞቱ ጉዳይ ቤዛነት ይባላል። ስለዚህ ቤዛ ማለትን ማለት ነው። የተወሰነ ነገር ቤዛ የሚለውን ቃል ትርጉም ለማየት እንሞክራለን። ቤዛ ማለት ምን ማለት ነው? አዲስ ኪዳን በተጻፈበት ግሪክ ቤዛ የሚለው ቃል በአራት ቃላት ተነግሯል። በዋናነት በስርወ ቃልነት ሁለት ሲሆኑ በመስተዋደዳዊ ሐረግነት ሁለት ሆነው በአጠቃላይ በአራት ቃላት በአዲስ ኪዳን ውስጥ ተገልጿል። ይሄውም አንደኛ አጎራዞ በሚል ቃል ነው የተገለጠው። አጎራዞ ማለት ከገበያ ላይ እቃን መግዛት መገብየት ማለት ነው። ምን ማለት ነው? አጎራዞ የሚለው የንግድ ቃል ነው። ከገበያ ላይ እቃን ዋጋ ከፍሎ መግዛት ማለት ነው። ይሄ በራእይ ዮሐንስ ምዕራፍ 5 ቁጥር 9 ላይ በአንደኛ ቆሮንቶስ ምዕራፍ 6 ቁጥር 20 ላይ አጎራዞ የሚለው መግዛት መዋጀት ካሳ መክፈል ማለትም ይቻላል። ሁለተኛው ይሄው ቃል በመስተዋደዳዊ ሐረግነት ኤክስ አጎራዞ ተብሎ በአዲስ ኪዳን ላይ በጥቅም ውሏል። ይህ ማለት ኤክ እና አጎራዞ ሁለቱ መስተዋደዳዊ ሐረጎች አንድ ላይ ሆነው ኤክስ አጎራዞ በሚል ቃል ተገልጿል። ይሄ ማለት ኤክ ማለት ማውጣት ማለት ነው። አውት ፍሮም ማለት ነው። ከአንድ ነገር ውስጥ ማውጣት ማለት ነው። ስለዚህ ዋጋን ከፍሎ ከባርነት ወይም ደግሞ የተያዘን ነገር ማስለቀቅ ማለት ነው። ይሄ በገላትያ መልእክት ምዕራፍ 3 ቁጥር 13 ላይ ከሕግ እርግማን ዋጀን ይላል። ጌታችንና አምላካችን ኢየሱስ ክርስቶስ ከሕግ እርግማን እንደዋጀን እንዳወጣን ይናገራል። ሶስተኛው ሉትሮሲስ የሚል ነው። ሉትሮሲስ ማለት ቤዛ መክፈል ማለት ነው። ሙሉ ዋጋን ከፍሎ ማስለቀቅና ለራስ ማድረግ ማለት ነው። ጌታችንና አምላካችን ኢየሱስ ክርስቶስ በዕብራውያን ምዕራፍ 9 ቁጥር 12 ላይ የዘላለምን ቤዛ አግኝቶ አንድ ጊዜ ፈጽሞ በገዛ ደሙ ወደ ቅድስት ገባ ይላል። የዘላለምን ቤዛነት አግኝቶ ቤዛን ከፍሎ ሰዎችን ከኃጢአት ከሞትና ከሰይጣን ባርነት ነጻ አድርጎ ወደ እግዚአብሔር መቅደስ ወደ ሰማያዊቷ መቅደስ እንደገባ የሚናገር አባባል ነው። ይሄው ሉትሮሲስ የሚለው ቃል በመስተዋድዳዊ ሐረግነት አፖ የሚል መስተዋድር ተጨምሮበት አፖ ሉትሮሲስ በሚል ቃል ተነግሯል። ይሄም ልክ እንደ መጀመሪያው እንደ ሉትሮሲስ ሆኖ አፖ በተመሳሳይ ኤክ ብለን እንዳልነው ሙሉ ዋጋን ከፍሎ ከነበረበት ከተያዘበት ስፍራ ማስለቀቅና ለራስ ማድረግ ማለት ነው። ይሄ በኤፌሶን ምዕራፍ 1 ቁጥር 7 ላይ በውድ ልጁም እንደ ጸጋው ባለጠግነት መጠን በደሙ የተደረገ ቤዛነታችንን አገኘን ይላል። የእግዚአብሔር የአምላካችን ስም የተመሰገነ ይሁን። ስለዚህ በእነዚህ አራት ቃላት ቤዛነት ወይም ቤዛ ዋጆ ወይም መዋጀት ተብሎ በአማርኛ የተነገሩ ቃላት ሰው ከእግዚአብሔር ተለይቶ የኃጢአት የሰይጣን የሞት ባሪያ ሆኖ ከሚኖርበት ከዛ ስፍራ እግዚአብሔር ዋጋ ከፍሎ ቤዛነትን ከፍሎ ነፃ እንዳወጣው የሚናገር ክፍል ነው ማለት ነው። አለቃ ኪዳለወንድ ክፍሌ
ይሄንን ቤዛ የሚለውን ቃል ሲተረጉሙት እንዲህ ብለዋል። ዋጋ፣ ካሳ፣ ለውጥ፣ ምትክ፣ አላፊ፣ ዋቢ፣ ዋስ፣ መድን፣ ተያዥ፣ ጫማ፣ ጥላ፣ ጋሻ ብለው ተርጉመውታል። ጌታችንና አምላካችን ኢየሱስ ክርስቶስ ወደዚህ ምድር የመጣበትን ምክንያት ሲናገር በማርቆስ ወንጌል ምዕራፍ 10 ቁጥር 48 ላይ የሰው ልጅ የጠፋውን ሊፈልግና ሊያድን ነፍሱንም ስለ ብዙዎች ቤዛ ሊሰጥ መጣ እንጂ እንዲያገለግሉት አልመጣም ይላል። ስለዚህ ኃጢአተኛውን የኃጢአትና የሰይጣን ተገዢ ባሪያ የሆነውን በሞት ውስጥ ያለውን ከሞት በኋላ ሲኦል የሚጠብቀውን ከእግዚአብሔር የተለየውን የአዳምን ዘር የሰውን ዘር ለማዳን ጌታችንና አምላካችን ኢየሱስ ክርስቶስ ቤዛ ሊሆነን፣ ምትክ ሊሆነን፣ ለውጥ ሊሆነን፣ ዋቢ ሊሆነን፣ ተያዥ ሊሆነን፣ መድን ሊሆነን ወደዚህ ምድር መጣ ማለት ነው። የእግዚአብሔር አምላካችን ስም የተመሰገነ ይሁን። ስለዚህ ጌታችንና አምላካችን እግዚአብሔር ወደዚህ ምድር ሲመጣ የኃጢአትና የሰይጣን ባሪያ የሆነውን እኛን ለማዳን የባሪያን መልክ ይዞ መጣ፣ ሰው ሆኖ መጣ። ምን ማለት ነው? ኃጢአት የሌለበት እርሱ ስለ እኛ ምትክ ሆኖ ሊሞት ኃጢአታችንን ሊሸከም ወደዚህ ምድር መጣ ማለት ነው። እኛን ከሕግ እርግማን ነፃ ሊያወጣን እርሱ ኃጢአት የሌለበት በመስቀል ላይ ሊሰቀል ወደዚህ ምድር መጣ ማለት ነው። ይሄ ማለት እኛ ሕያዋን እንሆን ዘንድ ሕያው የሆነው አምላክ ስለ እኛ ምትክ ሆኖ ሊሞት መጣ ማለት ነው። እኛ በእርሱ ሆነን በእግዚአብሔር ፊት ጻድቅ እንባል ዘንድ ኃጢአት የሌለበት እርሱ ስለ እኛ ኃጢአት ሊሆን ወደዚህ ምድር መጣ ማለት ነው። ስለዚህ ጌታችንና አምላካችን ኢየሱስ ክርስቶስ ወደዚህ ምድር የመጣው ዓላማው የመጽሐፍ ቅዱሱ ዋና ዓላማ የሚናገርለት ጌታችንና አምላካችን ኢየሱስ ክርስቶስ ወደዚህ ምድር የመጣው ቤዛነትን ሊከፍል ነው፣ ምትክ ሊሆነን ነው ማለት ነው። የእግዚአብሔር አምላካችን ስም የተመሰገነ ይሁን። ስለዚህ ጌታችንና አምላካችን ኢየሱስ ክርስቶስ ወደዚህ ምድር ሲመጣ ስለ እኛ የከፈለው ቤዛነት፣ ስለ እኛ የከፈለው ዋጋ ነፍሱን ነው፣ ደሙን ነው። ይሄንን በአንደኛ ጴጥሮስ ምዕራፍ 1 ከቁጥር 18 እስከ 19 ላይ እንመለከታለን። ከአባቶቻችሁ ከወረሳችሁት በከንቱ ኑሯችሁ በሚያልፍ ነገር በብር ወይም በወርቅ ሳይሆን ነውርና እድፍ እንደሌለው እንደ በግ ደም በክቡር የክርስቶስ ደም እንደተዋጃችሁ ታውቃላችሁ። ዓለም ሳይፈጠር እንኳ አስቀድሞ ታወቀ። ነገር ግን እምነታችሁና ተስፋችሁ በእግዚአብሔር ይሆን ዘንድ ከሙታን ባስነሳው ክብርንም በሰጠው በእግዚአብሔር በእርሱ ስለምታምኑ ስለ እናንተ በዘመኑ መጨረሻ ተገለጠ ይላል። ስለዚህ ጌታችንና አምላካችን ኢየሱስ ክርስቶስ ቤዛ በመሆኑና ለእርሱ በመሆናችን በጌታችን በኢየሱስ ክርስቶስ ያመንን ክርስቲያኖች ያገኘነው ምንድን ነው? ምን አገኘን በቤዛነቱ? አንደኛ የዘላለም ሕይወት የመንግሥተ ሰማይ ወራሽ ሆነን። ራእይ ዮሐንስ ምዕራፍ 5 ከቁጥር 9 እስከ 10 ድረስ ይህን እንመለከታለን። መጽሐፉን ትወስድ ዘንድ ማኅተሞቹንም ትፈታ ዘንድ ይገባሃል፣ ታርደሃልና በደምህም ለእግዚአብሔር ከነገድ ሁሉ ከቋንቋም ሁሉ ከወገንም ሁሉ ከሕዝብም ሁሉ ሰዎችን ዋጅተህ ለአምላካችን መንግሥትና ካህናት የሆኑ ዘንድ አደረካቸው በምድርም ላይ ይነግሳሉ ይላል። የእግዚአብሔር አምላካችን ስም የተመሰገነ ይሁን። ሁለተኛ ያገኘነው በክርስቶስ ቤዛነት የኃጢአት ስርየትን አገኘን። ይሄ በኤፌሶን ምዕራፍ 1 ቁጥር 7 ላይ በውድ ልጁም እንደ ጸጋው ባለጠግነት መጠን በደሙ የተደረገ ቤዛነታችንን አገኘን፣ እርሱም የበደላችን ስርየት ነው ይላል። ሶስተኛ ያገኘነው በእግዚአብሔር ፊት ጻድቅ ተባልን። በሮሜ ምዕራፍ 5 ቁጥር 17 ላይ በአንዱም በደል ሞት በአንዱ በኩል ከነገሰ ይልቁን የጸጋን ብዛትና የጽድቅን ስጦታ ብዛት የሚቀበሉ በአንዱ በኢየሱስ ክርስቶስ በኩል በሕይወት ይነግሳሉ ይለናል። ስለዚህ በጌታችን በኢየሱስ ክርስቶስ ቤዛነት በእግዚአብሔር ፊት ጻድቅ ተባልን። አራተኛ ከሕግ እርግማን
نزعه وطن بغلاتيا مراف سوس كتر اسرا سوس تلاي بنجت يميسك انهلو يترقمنو تبلو تصفو علنا كريستوس سلا انيا ارقمان هونو كهج ارقمان واجن الى يكزابير املاكاتشن سميتا مسجن ايوان امستنيا ياغنينو بكريستوس بيزانت يا اكزابير لجوج هونن يا اكزابير لجنت اغنين ይሄ በገላትያ መልእክት ምዕራፍ 4 ቁጥር 5 ላይ ከቁጥር 4 ጀምሮ አነባዋለሁ ነገር ግን የዘመኑ ፍጻሜ በደረሰ ጊዜ እግዚአብሔር ከሴት የተወለደውን ከሕግም በታች የተወለደውን ልጁን ላከ እንደ ልጆች እንሆን ዘንድ ከሕግ በታች ያሉትን ይዋጅ ዘንድ ይላል ስለዚህ ከሕግ በታች ከሞት በታች ያለውን ዋጅቶ የእግዚአብሔር ልጆች ያደርገን ዘንድ ጌታችንና አምላካችን ኢየሱስ ክርስቶስ በከፈለው ቤዛነት የእግዚአብሔር ልጅነት አገኘን ማለት ነው። የእግዚአብሔር አምላካችን ስም የተመሰገነ ይሁን። እንግዲህ ክርስቶስ ቤዛችን ነው ብለን ስንል የክርስቶስ ቤዛ መሆን ምን ያስረዳናል? ክርስቶስ ስለኛ ስለ ኃጢአተኞች ስለ ሰው ልጆች ቤዛ ሆነልን ብለን ስንል የምንረዳው ምንድነው? አምስት ነገሮችን እንረዳለን። ይሄውም አንደኛ እግዚአብሔር ለሰው ያለውን ክብር ያስረዳናል። እግዚአብሔር አምላካችን ስም የተመሰገነ ይሁን። በእግዚአብሔር መልክና ምሳሌ የተፈጠረው ሰው በኃጢአት ምክንያት ከክብሩ ቢወድቅም እግዚአብሔር ግን ለሰው ትልቅ ክብር ስላለው አንድ ልጁን ኢየሱስ ክርስቶስን ወደዚህ ምድር እንዲመጣና ስለኛ ስለ ኃጢአተኞች ምትክ ሆኖ እንዲሞትና ቤዛነትን እንዲከፍል አደረገ። ይሄ እግዚአብሔር ለሰው ያለውን ክብር ያሳያል። እግዚአብሔር ይመስገን። የትኛውም ሰው ኃጢአተኛም ይሁን ጻድቅም ይሁን ሴትም ትሁን ወንድም ትሁን ሀብታምም ይሁን ደሃም ይሁን የተማረም ይሁን ያልተማረም ይሁን እግዚአብሔር ለሰው ያለው ክብር እጅግ ታላቅ ነው። ሰው በእግዚአብሔር ዘንድ የከበረ ነው። ሁለተኛ የምንመለከተውና የምንረዳው እግዚአብሔር ለሰው ያለውን ፍቅር ነው። አምላካችንና የመዳንታችን ኢየሱስ ክርስቶስ ወደዚህ ምድር መጥቶ ቤዛ መሆኑ የሚያስረዳን እግዚአብሔር ለሰው ታላቅ ፍቅር እንዳለው ነው የምንረዳው። ሰውን እግዚአብሔር በዘር በቀለም በቆዳ በሀብት ሳይለይ ሰውን ሁሉ የትኛውንም ሰው ይወዳል። ጌታችንና አምላካችን ኢየሱስ ክርስቶስ ወደዚህ ምድር ሲመጣ ቤዛነትን ሲከፍል ሰውን ስለወደደ ነው። በአንደኛ ዮሐንስ ምዕራፍ 4 ቁጥር 9 ላይ እንዲህ ይላል በዚህ እግዚአብሔር ፍቅር በእኛ ዘንድ ተገለጠ በእርሱ በኩል በኢየሱስ ክርስቶስ በኩል በሕይወት እንኖር ዘንድ እግዚአብሔር አንድ ልጁን ኢየሱስ ክርስቶስን ወደ ዓለም ልኮታልና ፍቅርም እንደዚህ ነው እግዚአብሔር እርሱ ራሱ እንደወደደን ስለ ኃጢአታችንም ማስተሰሪያ ይሆን ዘንድ ልጁን እንደላከ እንጂ እኛ እግዚአብሔርን እንደወደድነው አይደለም ይላል። የእግዚአብሔር አምላካችን ስም የተመሰገነ ይሁን። ሶስተኛ የክርስቶስን ቤዛ መሆን ስንመለከት ክርስቶስ ወደዚህ ምድር መምጣቱና ስለኛ ቤዛነትን መክፈሉን ስናይ የምንረዳው ሰው ራሱን ከኃጢአት ማዳን የማይችል ፍጡር መሆኑን ነው የምናየው። ከወደቀበት ራሱን ማንሳት አለመቻሉን ነው የምናየው። ቅዱስ ጳውሎስ ይሄንን አስመልክቶ በሮሜ መልእክት ምዕራፍ 7 ከቁጥር 24 እስከ 25 ድረስ እንዲህ በማለት ስለራሱ ይናገራል። እኔ ምንኛ ጎስቋላ ሰው ነኝ፣ እኔ ምንኛ ምስኪን ሰው ነኝ። ለዚህ ሞት ከተሰጠ ሰውነት ማን ያድነኛል? ከሞት ማን ያድነኛል? ወደ እግዚአብሔር ማን ያቀርበኛል? እኔ ምንኛ ጎስቋላ ሰው ነኝ ይያለ ይናገራል። ማን ያድነኛል? ይሄ የሰው ሁሉ ጥያቄ ነው። እዚሁ ላይ ሐዋርያው ቅዱስ ጳውሎስ መልስ ሲሰጥ በኢየሱስ ክርስቶስ በጌታችን ለእግዚአብሔር ምስጋና ይሁን ይላል። የእግዚአብሔር አምላካችን ስም የተመሰገነ ይሁን። ስለዚህ ምስኪን የሆነውን ጎስቋላ የሆነውን ሰው የሚያድንና በእግዚአብሔር ፊት ቅዱስና ጻድቅ አድርጎ የሚያቆም ጌታችንና አምላካችን ኢየሱስ ክርስቶስ ነው።
سلزي سو راسون كهاتيات مادان يما يشل فطر مهونون ياسر الدانان عرات تنيا يمن الرداو بي يسوس كريستوس ودزي مدر ممتعتنا بيزاب مهونو يمدانا چنن تالاك النتنا استمامان ينت ياسر الدانال وغنو چي تكفل لنن واغا سن ملكت بأندنيا بيتروس مراف عند كاكوتر أسراس منت سكاسراز تيدرس كاباتو چاچو كورسا چوت كاكنتو نراچو بميالف نگر ببر وين بورك سايحون نورنا ادف اندليلو اندبك دم بكبور يكريستوس دم اندتو عجاچو تاوك الله چويلة اكزابيري تمسگنيهون سلزي اتو عجنو ببك دم وين بورك ببر بزي عالم تأفي بهونا نگر سايحون ملكوت بتو عادو بجيتا چننا باملا كاچن بإيسوس كريستوس دم مهونو يمدانا چنن تالاك انتنا استمامان ينت ارگت ان ينت ياسر الدانا امستنيا بزيوس يمن ملكتو جيتا چننا عملا كاچن إيسوس كريستوس يكزابير لج يتفاون في اللغا ودزي مدر ممتعتوننا سلت أفاو سو متكادرغو نفسون مستأتون سنة يمن الرداو يتنياون فطور ملاك تميهونو بسماعي ميالة بمدر ميالة يتنياون فطور لسووج بيزا مهون اندمائي چلو سووم لنفسو بيزا مكفل اندمائي چل يا ملاك تنال سوو لسوو بيزا مهون مي چل بيهون نورو ملاكت لسو بيزانتن مكفل ميشلو بيهون نورو بمدرم بسمايم بيزانتن كفلو سهون مادان ميشل بينور نورو عملاك سهونو بيزانتن اي كفل منبر اي موت منبر دمون افس منبر سلزي بيتن يوم سفرا ماننم سو يتن يوم ملاك يتن يوم فطور اني بيزاتشونين مالت اي چل فلسمو اني بيزاتشوني بلو من ناگر يميشل فطور كإيسوس كريستوس ليلا يلم مالتنا انكدي اهن نهال سلمدان الناس سلبيزانت سلي إيسوس كريستوس سلي اكزابير يمادان سرا اهن نهال تتكتنگا گرن اهن بكتتا ودهولتشي آمت امرت اتم يا امارينيا مزعاف قدوس بترگو مكنات سلادر رسو تفات ان ملكت علم ይሄንን የምናገኘው ለመጀመሪያ ዛሬ የማቀርብላችሁ በአንደኛ ቆሮንቶስ ምዕራፍ 4 ቁጥር 14 ላይ የተተረጎመ ቃል ነው እንዲህ ይላል በዚህ በ2000 ዓመተ ምህረት እትም ከግዕዝ ወደ አማርኛ በተተረጎመው ንባብ የአንደኛ ቆሮንቶስ ምዕራፍ 4 ቁጥር 14 ንባብ እንደዚህ ይላል ይሄንም የጻፍኩላችሁ ላሳፍራችሁ አይደለም ልጆቼና ወዳጆቼ እንደመሆናችሁ ለመክራችሁና ላስተምራችሁ ነው እንጂ ይላል ቀጥሎ እኔ ለሁላችሁ በዛችሁ ነኝ እናንተ ግን አላፈራችሁኝም ይላል ይሄው ንባብ በግዕዙ እንደዚህ ይነበባል ከግሪኩ በተለየ ሁኔታ በግሪኩ የሌለ የተጨመረ ንባብ ወበዛክሙ አነ ለኩልኩሙ ወይሃፈርክሙኒ የሚለው ነው ይሄ በቀጥታ ወደ አማርኛ ሲተረጎምና በዚህ በ2000 ዓመተ ምህረት ትርጉም ላይ እኔ ለእናንተ በዛችሁ ነኝ እናንተ ግን አላፈራችሁኝም በማለት ተተርጉሞና ተጽፎ ይገኛል የግሪኩ ንባብ በዚህ በምዕራፍ 4 ቁጥር 14 ላይ ይሄኛው ብቻ ተጨመረበት እንጂ ንባቡ ተመሳሳይ ነው የግሪክኛው ንባብ የሰጠውትን ማብራሪያና ትርጓሜው አገባቡ ምን እንደሚመስል በመጽሐፉ ላይ በዝርዝር ያነሳው ስለሆነ አሁን በዚህ ስፍራ ላይ በግሪክኛው ማብራሪያ መስጠት አያስፈልገኝም ምክንያቱም ይሄኛው ብቻ ተጨመረ እንጂ ሌላው ንባብ የተስተካከለ ነው ይሄንን በ1980 ዓመተ ምህረት በተተረጎመው ከግሪክ ወደ አማርኛ በተተረጎመው መጽሐፍ ቅዱስ ላይ እና በዚህ በግዕዙም በአማርኛውም በተተረጎመው ቁጥር 14 ላይ እንደምወዳችሁ ልጆች ያድርጌ ልገስጻችሁ እንጂ ላሳፍራችሁ ይሄን አልጽፈም ስለዚህ በዚህ በ1980 በግዕዙም እንዲሁም ደግሞ በ2000 ዓመተ ምህረት ከግዕዙ ወደ አማርኛ በተተረጎመው ውስጥ ኃይለ ቃሉ ልዩነት ያለው እኔ ለእናንተ በዛችሁ ነኝ እናንተ ግን
على فراتشوهن ينبلو على باولوس يميلو بسروات إيقبا عرفتا نقرنو الزيلاي نقدي سكاون رسندة ملكتنو قدوس باولوس إني بيزاتشونين كالة أسكادمن اندايينو إني لنفساتشوه واغا كاسا كفي يالو لواج متكوني سلا إنانتا إني موچلا چوالو إني غاشا چوني إني واسا چوني إني ينفسا چو مدهن نيمالتون إيه بچاي دلم هاريو قدوس باولوس إني بيزات چوني إنانتا غن ألافرا چونيم بلو كالة إني كرستوس ني إني مدهانيت ني إني عداي ني إني إغزابهير ني مالتون هاريو قدوس باولوس برقت إهنن يميل حواريانو بفصوم انديه يميل حواريا عيدلم انديه بلوم بمسعافو لاي بملكتاتو هلو لاي عالصافم هاريو قدوس باولوس ماننتون يميوك هاتياتنينتون يميوك لكون يميوك يكزابيرن سقا يكزابيرن بيزانت ييسوس كريستوس عدانينت بچاون ييسوس كريستوس بيزانت اندكفل كليلوچو حواريا تيلك አጽኖት ሰጥቶ በመልእክታቱ ሁሉ የጻፈ ሐዋርያ ነው ወገኖቼ ሐዋርያው ቅዱስ ጳውሎስ በኃጢአቱ ምክንያት የሚያዝንና የሚያለቅስ እኔ ምንኛ ጎስቋላ ሰው ነኝ እኔ ከኃጢአተኞች ዋና እኔ ነኝ ኃጢአተኞችን ሊያድን ክርስቶስ ኢየሱስ ወደዚህ ዓለም መጣ የሚለው ቃል የታመነ ነው ስለዚህ ሁሉ ሰው ሊቀበለው ይገባል ብሎ በአንደኛ ጢሞቴዎስ ምዕራፍ 1 ቁጥር 15 ላይ የተናገረ ከኃጢአተኞች ዋና እኔ ነኝ ያለ በገላትያ መልእክት ምዕራፍ 1 ቁጥር 4 ላይ ክፉ ከሆነ ከአሁኑ ዓለም ያድነን ዘንድ እንዳምላካችንና እንዳባታችን ፈቃድ ስለ ኃጢአታችን ራሱን ሰጠ ነፍሱን ሰጠ ብሎ ስለ ኢየሱስ ክርስቶስ ቤዛነት የተናገረ ሐዋርያ ነው ሐዋርያው ቅዱስ ጳውሎስ ከጨለማ ስልጣን አዳነን ቤዛነቱንም እርሱንም የኃጢአት ስርየት ወዳገኘንበት ወደ ልጁ መንግስት ወደ ፍቅሩ መንግስት አፈለሰን ብሎ የጻፈ የኢየሱስ ክርስቶስን ቤዛነት በሙላት ያስተማረ ሐዋርያ ነው ሐዋርያው ቅዱስ ጳውሎስ ስለ ቤዛነት ሲናገር ስለ ኢየሱስ ክርስቶስ አዳኝነት ሲናገር ከኢየሱስ ክርስቶስ ቤዛነት ውጪ ሰው በራሱ ሥራ ህግን በመፈጸም ሰዎች መዳን ይችላሉ ብለው የሚያስተምሩ መምህራንን የተረገሙ ይሁኑ ብሎ የሰበከ የተረገሙ ይሁኑ ብሎ ያስተማረ ሐዋርያ ነው በገላትያ ምዕራፍ 1 ከቁጥር 7 እስከ 9 ድረስ ይሄን መመልከት እንችላለን ስለዚህ ይህ የ2000 ዓመተ ምህረት የአማርኛ ትርጉም መጽሐፍ ቅዱስ እንዲያለ ህገወጥ ትርጉም ይዞ በመገኘቱ ታላቅ ጉዳትን አድርሷል ይሄንን ሶስት ነገሮችን በዚህ በደረሰው ጥፋት ላይ ለማሳየት ሞክራለሁ አንደኛ የግዕዙ መጽሐፍ ቅዱስ ዘንድሮ የታተመው በቤተ ክርስቲያን ውስጥ ያለው እንዲህ ያለ ስህተት ያለበት መሆኑ የታወቀ በዚሁ አሁን በያዝነው አመት ነው ይሄ መጽሐፍ ቅዱስ ታትሞ ለንባብ የበቃው ከሰብቱ አጀንት ወይም ከሰባሊ ቃናት ተተርጉሟል የሚባለው ይህ የግዕዝ መጽሐፍ ቅዱስ ከግሪኩ ጋር ያልተመሳከረ ንባብ በውስጡ ያለበት እንዲህ ያለ ግድፈት ያለበት ስለሆነ ይህ ራሱ የግዕዙ መጽሐፍ ቅዱስ እንደገና ሊመረመርና ሊመሳከር ከግሪኩ ጋር ታርሞና ተስተካክሎ ሊጻፍ ይገባዋል ማለት ነው። ሁለተኛ ሐዋርያው ያልተናገረው ሐዋርያው ያላለው እኔ ለሁላችሁ ቤዛችሁ ነኝ እናንተ ግን አላፈራችሁኝም የሚል ንባብ በማስገባቱ የመጽሐፍ ቅዱስን ዋና የመዳን ትምህርት የሆነውን የክርስቶስን የቤዛነት ትምህርት የክርስቶስን የቤዛነት ስነ መለኮታዊ አስተምህሮ የኢየሱስ ክርስቶስን የአዳኝነት አስተምህሮ የመጽሐፍ ቅዱስን ዋና ሐሳብ ዋና ትምህርት እንዲዛባ አድርጓል ወገኖቼ ሌሎች ቤዛዎች ካሉ የኢየሱስ ክርስቶስ ቤዛነት ከንቱ ነው ከንቱ ነው ሌሎች አዳኞች ካሉ ኢየሱስ ክርስቶስ በከንቱ ሞተ ስለዚህ ይሄ ትርጉም ይሄ ንባብ የክርስቲያን ስነ መለኮትን ያፋለሰ ንባብ ነው ጠቅላላውን የመጽሐፍ ቅዱስን ስነ መለኮት
ጠቅላላው የመጽሐፍ ቅዱስን ትምህርት ያፋለሰና ያዛባ ትርጉም ነው። ሶስተኛ በቤተ ክርስቲያናችን ውስጥ እነገሌና እነገሊት ቤዛችን ናቸው መስቀልም ቤዛችን ነው ተብሎ በአዋልድ መጽሐፍት ላይ ለተደረሱ ሰው ሰራሽና ወፍ ዘራሽ ለሆኑ የኑፋቄ ትምህርቶች በር ከፋችና ምቹ ሁኔታ የሚፈጥር መሆኑን ያሳያል። ወገኖቼ ታላቅ ስም ያላት የኦርቶዶክስ ቤተ ክርስቲያን በዚች በታላቋ ቤተ ክርስቲያን ውስጥ ያሉ ሊቃውንት የሚሊኒየሙ እትም ያሉ የሚመጻደቁበትን እንዲህ ያለውን የክርስትናን ስነ መለኮት የሚያዛባ የሚያጠፋ ሐረግና አረፍተ ነገር በእግዚአብሔር ቃል ውስጥ በስርዋጽ አስገብተው ለአገልግሎት እንዲውል በመፍቀዳቸው ወገኖቼ ሊቃውንቶቻችን ሊያፍሩና ሳይውል ሳያድር ይሄንን ሐረግ ከመጽሐፍ ቅዱስ ውስጥ ሊያወጡ ሊያስተካክሉ ይገባቸዋል። ይሄ መቼም ትልቅ ስህተት ነው ወገኖቼ። በዚህ ታላቅ ኑፋቄ ሊያስከትል በሚችል ሐረግ እኔ ለሁላችሁ ቤዛችሁ ነኝ እናንተ ግን አላፈራችሁኝም ብሎ ሐዋርያው ቅዱስ ጳውሎስ ተናግሯል የሚል ይሄ ሐረግ መኖሩ ሌሎችን እኔ በዚህ በተፋልሶ መጽሐፍ ላይ የገለጥኳቸውን ለማብራራት የሞከርኳቸውን ሳይጨምር ብቻውን ይሄ ሐረግ ብቻ ይሄ መጽሐፍ ቅዱስ ከአገልግሎት እንዲታገድ በቂ የሆነ ግድፈት መሆኑ ሊታወቅ ይገባል። በቂ የሆነ ግድፈት ነው ሌሎችን ሳይጨምር ሐዋርያው ቅዱስ ጳውሎስ እኔን ለእናንተ ቤዛችሁ ነኝ እናንተ ግን እኔን አላፈራችሁኝም ብሎ ማለቱ እኮ እኔ ቤዛ ከፍያለሁና እናንተ እኔን አላመለካችሁኝም ማለቱ ነው። የሚታፈርና የሚመለክ እግዚአብሔር ብቻ ነው። ሐዋርያው ቅዱስ ጳውሎስ በርግጥ ቤዛነትን ከፍሎ ከሆነ ሊታፈር፣ ሊመለክ፣ ሊመሰገን፣ ሊሰገድለት ይገባል። ምክንያቱስ ጌታችንና አምላካችን ኢየሱስ ክርስቶስ የሚሰገድለት ጌታችንና አምላካችን ኢየሱስ ክርስቶስ በሰማይም መላእክት የሚያመሰግኑት ከነገድና ከቋንቋ ሰዎችን ዋጅተ ለመንግስት ካህናት እንዲሆኑ አድርጋልና ተብሎ ነው። ስለዚህ ሐዋርያው ቅዱስ ጳውሎስም በርግጥ ቤዛነትን ከፈለ አላፈራችሁኝም ማለት ይችላል፣ አላመለካችሁኝም ማለት ይችላል። ወገኖች እንዴት ያሳዝናል! ወገኖች እንዲህ ያለውን ታላቅ ኑፋቄ ሊያስከትል የሚችልን ሐረግ በዚህ መጽሐፍ ቅዱስ ውስጥ ማግኘታችን ብቻ ይሄ ብቻ ሌሎችን ሳይጨምር ሌሎችን ስህተቶች ሳይጨምር ከአገልግሎት እንዲታገድ በቂ የሆነ ግድፈት በመሆኑ ቤተ ክርስቲያናችን የቤተ ክርስቲያናችን ሊቃውንት ሳይውልና ሳያድር ይህንን ስህተት ይህንን ግድፈት ይህንን ጥፋት ሊያስተካክሉ ይገባል። ሰው ሊሰማውም አይገባም። ወገኖች እንግዲህ ይህን ያህል በዚህ በአንዱ ኃይለ ቃል ላይ ከተነጋገርን በሚቀጥለው እንዲሁ የተወሰኑ ለናሙና የሚሆን በዚህ በትምህርተ ድኅነት ላይ በሚቀጥለው ጊዜ ማብራሪያ ሰጣለሁ። የሰማነውን ቃል እግዚአብሔር በልቦናችን ያሳድርብን። እግዚአብሔርን በመፍራት ለቃሉ ክብር በመስጠት ከጥፋታችን እንድንመለስ እግዚአብሔር አምላካችን ይርዳን። ወስብሐት ለእግዚአብሔር አሜን።